ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ ያው በኮሜንት መሰረት እንደጠየቃችሁኝ ኢንትሮ ከሰራን በኋላ እና የሰራነውን ደግሞ ቪዲዮ እነዚህ ነገሮች እንዴት ነው አንድ ላይ አድርገን ማውጣት የምንችለው፣ አንድ ላይ አድርገን መስራት የምንችለው ብላችሁ ለጠየቃችሁኝ አሁን አሳያችኋለሁ። ያው የምትሰሩት አፕ አሁንም ተመሳሳይ ነው። በካይን ማስተር አፕ ነው የምትሰሩት፣ በእሱ ላይ ነው የምትሰሩት። ለየብቻውን ኢንትሮም የሰራችሁትን እና ቪዲዮችንም አንድ ላይ አድርጎ ያወጣላችኋል። አሁን ላሳያችሁ ካይን ማስተር አፕ። ይሄ ከመጣላችሁ በኋላ ሚዲያ እንነካና ኢንትሮችንን እንመርጣለን። የሰራነው ኢንትሮ እኔ እዚህ ውስጥ ነው፣ ያው ለእናንተ ለማሳየት ነው። ኢንትሮ ይሄ ነው። ልክ አሁን ኢንትሮ እንደዚህ ሆኗል። ከዛ ቀጥሎ የሰራነው ቪዲዮ እንዲመጣ የሰራነው ቪዲዮ ደግሞ እንሄድና ነን። አሁን ለምሳሌ እንላሳያችሁ፣ እኔ ያው በትንሹ ነው የማሳያችሁ። እሺ፣ ቪዲዮችን ይሄ ነው። እንግዲህ ቪዲዮዎቹ ይሄው ገብቷል። ያው ባጭሩ ነው የማሳያችሁ። ይሄ ቪዲዮዎቹ እናንተ ያው የመረጣችሁትን ቪዲዮ ነው እንትን የምትሉት። ይሄን እንደዚህ ካደረጋችሁ በኋላ እንታደርጋለህ። ሌላ ደግሞ ሰብስክራይበር ማስገባት ብትፈልጉ ሰብስክራይብ አድርጉኝ ምናምን ነገር ማስገባት ብትፈልጉ አሁን ሚዲያ እንነካና ሰብስክራይብ በተን አለች እችኛዋ፣ ይሄንን እናስገባለን። ያው በእንደዚህ መንገድ ትሰራላችሁ ማለት ነው። አሁን ይህንን የሰራችሁትን ኤክስፖርት ማድረግ ነው ማለት ነው። ያው አሁን ይሄ ነው፣ ይህንን ኤክስፖርት አደርጉታላችሁ። እናንተ በፈለጋችሁት በፉል ኤችዲ ምናምን ነገር በፈለጋችሁት ማውጣት ትችላላችሁ። እሺ፣ ኤክስፖርት እስከሚያድግ ትንሽ እንጠብቀዋለን። ትንሽ ስለሚዘገይ እንጠብቀዋለን። ያው እያደረገልን ነው። እንደዚህ በቀላል መንገድ ማለት ነው መስራት ትችላላችሁ። ያ በፉል ኤችዲ ስለሆነ ነው አሁን ትንሽ ስሎ ነው። ያው ግማሽ ላይ እየደረሰ ነው፣ ሊያልቅ ነው።
Ya yerleke ne? ያው ኤክስፖርት ያደረገው ላሳያችሁ ብዬ ነው። እንዲህ እስከሚያልቅ ነው። ያ ትንሽ ነው የቀረው። በቃ ሊሞላ ነው እንግዲህ። እሺ ኤክስፖርት አድርገዋል። እሺ አሁን ወደ ጋላራችን ገብተን ማየት እንችላለን። ያው እንግዲህ ኤክስፖርት ያደረገልንን ገብተን ማየት እንችላለን። በትንሹ ማሳያችሁ እንደዚህ በቀላል መንገድ በእንደዚህ አይነት መስራት ትችላላችሁ። አሁንም ያልገባችሁ ጥያቄ ካለ በኮሜንት ጠይቁ። ቪዲዮ ይጠቅማል ካላችሁ ቪዲዮን ከወደዳችሁ ላይክ አድርጉት። ቪዲዮ ይጠቅማል ለሌሎቹ ከወደዳችሁ ሼር አድርጉ። እሺ በሌላ ስራ እስከምንገናኝ መልካም ጊዜ ያላችሁ